በሐረሪ ክልል በ2017 የበጀት ዓመት በሕዝብ ንቅናቄ በሚከናወኑ የልማት ተግባራት ላይ የተለያዩ የህብረተሰብ ክፍሎችን ያሳተፈ ውይይት ተካሂዷል። መድረኩ በተያዙ በጀት ዓመት በክልሉ ስለሚከናወኑ የልማት ተግባራት በሚመለከት በህብረተሰቡ ዘንድ ግንዛቤ በመፍጠር የድርሻውን ሚና እንዲወጣ ለማስቻል ያለመ ነው ተብሏል። የመድረኩ ተሳታፊዎችም በክልሉ በተለይም ከቅርብ ጊዜ ወዲህ ውጤታማ የልማት ስራዎች እየተከናወኑ መሆኑን ጠቁመው በቀጣይም ሰላምን በማጠናከር ለሚከናወኑ የልማት ስራዎች አስፈላጊውን ድጋፍ እንደሚያደርጉ ገልጿል። 2017 አሁን የታቀዱ እቅዶች ከኮሪደር ልማት ጋርም ተያይዞ የተነሱ ነገሮች ስናይ እውነት የሚያስመሰግንና የሚያስደስት ነው። የእኛንም የህዝቡን የነዋሪውን እንዲሁም የባለ ሀብቱን ድጋፍ የሚጠይቅ መሆኑን አይተናል። ተሰርተው ባየናቸው ስራዎች ብዙ ሰዎች ምንም ሳይጎዱ ግን እጅግ በጣም ያማረና ውብ ስራ አይተናል። ስሩ፣ አብረናችሁ እንሰራለን። ሀገራችንን ሰላም እየጠበቅን ሌባንም እየታገልን ሙስናንም እንደዛው እየታገልን ሀገራችንን ለማሳደግ ውቢቷን ሀረር የፍቅር ሀገር እንደሆነች ንጹህ ሀገር እንድትሆንልን ከመንግስት ጎን ቆመን ልማትን የበለጠ መስራት አለብን። ከዚህ ባሻገርም በዋናነት እየተስተዋሉ የሚገኙ የመልካም አስተዳደር ችግሮች እንዲቀረፍላቸውና በገበያው ላይ ይታይ የሚገኘውን አላስፈላጊ ዋጋ ጭማሪ በመከላከል ረገድ በትኩረት እንዲሰራ ጠይቋል። ስራ ሰዓት ላይ ባለጉዳይ ይመላለሳል። ብዙ ጊዜ ይሄዳል፣ ስብሰባ ነው፣ አልወጡም ወይ እስከ 5-6 ሰዓት ሁሉ የሚቀመጡበት ሁኔታ ነው ያለው። በተግባር ስላየው ብዬ ነው። ምክንያቱም ይህንን ክሮስ ቼክ የሚደረግበትና በተለይ የስራ ሰዓት ላይ ስብሰባዎች ባይደረጉና የመልካም አስተዳደር ችግር ስለሚሆኑ ማለት ፈልጌ ነው። ሌብነትና ብልሹ አሰራር ጋር ተያይዞ ማንን ለማን ነው የምንነግረው ነው? ለማን የምናጋልጠው ነው? የሚያሳስበው ትልቁ ነገር መደብር ውስጥ ያሉ የሀገር ውስጥ ምርቶች እንደ ስንዴ፣ እንደ ጤፍ፣ ኮሮሪማ፣ ቅመማ ቅመሞች ነገሮች ለምን ይጨምራሉ? ይሄንን የሚያደርጉ ስግብግብ ነጋዴዎች አሉ። መንግስትንና ህዝብን ለማባላት ዛሬ ገና አዋጅ ከመውጣቱ በማግስቱ የሚጨምርበት 400-800 የሚጨምርበት ሁኔታ አለ። የሐረሪ ክልል ብልጽግና ፓርቲ ጽህፈት ቤት ኃላፊ ጌቱ ወይሳ በክልሉ ምርትና ምርታማነትን በማሳደግና አርሶ አደሩን ከሸማቹ ጋር በማገናኘት ከሚሰራው ዋጋን የማረጋጋት ስራ በተጨማሪ የክትትልና ቁጥጥር ስራ በማጠናከር አላግባብ የሚደረጉ የዋጋ ጭማሪን ለመከላከል በትኩረት ይሰራል ብለዋል። በተጠናቀቀው የበጀት ዓመት በየዘርፉ ውጤታማ ስራዎች መከናወናቸውን የገለጹት የክልሉ ርዕሰ መስተዳደር ወርዲን በሪ በተያዘው የበጀት ዓመትም በተለይም የህዝብን ተጠቃሚነት የበለጠ የሚያሳድጉና ፍትሐዊነትን የሚያረጋግጡ ስራዎች እውን ለማድረግ በቁርጠኝነት ይሰራል ብሏል። ለህዝብ ፋይዳ ያለበት የህዝብ ኑሮ ያሻሽል መሆን አለበት የመጀመሪያው መርሃችን መሆን አለበት። ሁለተኛው አሁን የምንሰራው ስራ ፍትሐዊነትን ያረጋገጠ መሆን አለበት። ነገ የአድሎና የቅሬታ ምንጭ እንዳይሆን በሁሉም ቦታዎች ፍትሐዊነት ባለው መልኩ መስራት አለበት። ሶስተኛው ወይንም በጋራ በውል ምሳሌ መስራት አለብን። የአገልግሎት አሰጣጥን ለማሻሻልና ሌብነትን ለመከላከል ስራ በትኩረት እየተሰራ መሆኑን የገለጹት ርዕሰ መስተዳደሩ በሚከናወኑ ስራዎችም ህዝቡ ተሳትፎ እንዲያጎለብት ጠይቋል። ሌሎች የመልካም አስተዳደር ጥያቄዎች፣ የአገልግሎት አሰጣጥ ጥያቄዎች ይኖራሉ። አዋል ገና ይቀራል። ሁሉንም ህዝብ በፍትሐዊነት ማገልገል ያለምንም አድሎ ፈጣን አገልግሎት መስጠት፣ ሌብነት ብልሹ አሰራር አለ፣ አሁን ይኖራል። በዛው ልክ ደግሞ ንጹሐን ማለት በዛው ልክ። ስለዚህ 2017 ላይ ሌላኛው የትኩረት መስካችን ሌብነትን መታገል። በህዝባዊ መድረኩ ላይም የክልሉ ከፍተኛ አመራሮች ከተለያዩ ወረዳዎች የተውጣጡ የህብረተሰብ ክፍሎች ተሳታፊ ሆነዋል።